ሰላም እንዴናችሁ ውድ የቴክኖሎጂ ዩቲዩብ ቻናል ቤተሰቦቻችን እንኳን ተመልሳችሁ ወደ ቻናላችን በድጋሚ መጣችሁ። ዛሬም በአዲስ ቪዲዮ ተገናኘን። ለዛሬም አራት ሴቲንጎችን ይዤላችሁ መጥቻለሁ። እነዚህ ሴቲንጎች በማስተካከል ስልካችሁ አሪፍ የሆነ ፐርፎርማንስ እንዲኖረው ማድረግ ትችላላችሁ፣ ፈጣን እንዲሆን ማድረግ ትችላላችሁ ማለት ነው። አሁን እየተጠቀማችሁበት ካለው የተሻለ ፍጥነት እንዲኖረው ማድረግ ትችላላችሁ። ለዛሬም አራት እንመለከታለን። ወደ ቪዲዮ ከማለፋችን በፊት ግን ለዩቲዩብ ቻናላችን አዲስ የሆናችሁ ሰዎች ካላችሁ እንኳን ደህና መጣችሁ እያልን ቻናላችንን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንደዚሁም ደግሞ ነባሮች እንደተለመደው ይሄንን ቪዲዮ ላይክ በማድረግ ጀምሩት። በቀጥታ ወደ ቪዲዮ እናልፋለን። እሺ የመጀመሪያውንም ሴቲንግ ለማስተካከል የስልካችሁ ሴቲንግ ላይ ከገባችሁ በኋላ ወደታች ወርዳችሁ ዲቫይስ ኬር የሚል ኦፕሽን ትፈልጋላችሁ። እዚህ ጋር እንደምታዩት ዲቫይስ ኬር አለ። እዚህ ላይ ከገባችሁ በኋላ ከላይ 3 ነጠብጣቡን ነክታችሁ አድቫንስድ የሚል ኦፕሽን አለ። እዚህ ጋር አድቫንስድ ላይ ስትገቡ እዚህ ጋር አውቶ ኦፕቲማይዜሽን የሚለው ኦፍ ሆኖ ነው የምታገኙት። ይሄ አውቶ ኦፕቲማይዝ እንዲያደርግ ማለት ነው ስልካችሁ። ይሄንን ኦን ታደርጉታላችሁ። ቢያንስ ስልካችሁ በቀን አንድ ጊዜ ራሱን በራሱ ኦፕቲማይዝ እንዲያደርግ የሚያደርግላችሁ ሴቲንግ ነው ማለት ነው። እዚህ ላይ ምን ታስተካክላላችሁ? እዚህ ጋር ይሄንን ስትነኩት ወደ ውስጥ ወዳለው ሴቲንግ ያስገባችኋል። ታይም የሚል አለ። ታይሙ ላይ ምንድነው የሚጠቅማችሁ? ቀን ላይ ወይ ደግሞ ስራ እየሰራችሁበት ከሆነ ኦፕቲማይዝ የሚያደርገው ትንሽ ሊያስቸግራችሁ ስለሚችል ስልካችሁ ያን ፕሮሰስ ሲያደርግ ሰዓት ትመርጡለታላችሁ። ልተኙ ስትሉ ወይ ደግሞ ከተኛችሁ በኋላ እዚህ ጋር ሰዓቱን ታስተካክሉለትና ይሄንን ትጨርሳላችሁ ማለት ነው። ልክ ከተኛችሁ በኋላ ስልካችሁን በማትጠቀሙበት ሰዓት ራሱን በራሱ ኦፕቲማይዝ እንዲያደርግ ፈቀዳችሁለት ማለት ነው። ይሄንንም በመጀመሪያ ደረጃ ላይ አስቀምጬላችኋለሁ። ወደ ሁለተኛው እናልፋለን። እሺ በሁለተኛ ደረጃ ላይ ደግሞ የምናገኘው ሴቲንግ እንደዚሁ ስልካችሁ ሴቲንግ ላይ ከገባችሁ በኋላ ዴቨሎፐር ኦፕሽን ከሌለ ስልካችሁ ላይ አባውት ፎን ሚለው ላይ ገብታችሁ ሶፍትዌር ኢንፎርሜሽን ሚለው ላይ ቢውልድ ነምበራችሁን 7 ጊዜ እንደዚህ ስትጫኑት ከታች ዴቨሎፐር ኦፕሽን የሚል ታገኛላችሁ ማለት ነው። እዚህ ጋር ከታች እንደምታዩት ዴቨሎፐር ኦፕሽን ላይ ከገባችሁ በኋላ ባክግራውንድ ፕሮሰስ ሊሚት የሚል ኦፕሽን አለ። ብዙዎቻችሁ ልታውቁ ትችላላችሁ። ሜቢ ወደ ታች ትወሩና ትፈልጋላችሁ እሱን። እንደምታዩት እዚህ ጋር ባክግራውንድ ፕሮሰስ ሊሚት የሚል አለ። እዚህ ላይ በምትገቡበት ሰዓት እንደ ስልኩ ሲመጣ አብዛኛውን ጊዜ ስታንዳርድ ሊሚት ላይ ሆኖ ነው የሚመጣው። ነገር ግን እናንተ እዚህ ላይ ቢያንስ አትሞስት ፎር ፕሮሰስ ላይ ብታደርጉት ምንድነው የሚሆነው? ስልካችሁ ላይ እንደምታውቁት ብዙ ጊዜ ስንጠቀም ስልካችንን ፌስቡክ እንገባለን ወይ ከዛ ከፌስቡክ ወተን ቴሌግራም፣ ከቴሌግራም ኢንስታግራም፣ ከኢንስታግራም ዩቲዩብ፣ ከዛ ቲክቶክ ሳንዘጋቸው እነዛን ሁሉ አፕሊኬሽኖች ከአንዱ ወደ አንዱ እንገባለን። የዚህን ጊዜ ስልካችን ላይ በጣም ብዙ ነገሮች ፕሮሰስ ያደርጋሉ። የከፈትናቸው አፕሊኬሽኖች እንዳለ ባክግራውንድ ፕሮሰስ ያደርጋሉ ማለት ነው። የዚህን ጊዜ ስልካችን ፍጥነት እንዳይኖረው ሲፒዩዎችን ላይ የሚወስዱት ነገር ስላለ ፕሮሰስ ሲያደርጉ ይጨናነቅብናል ማለት ነው። ስለዚህ ቢያንስ 4 ፕሮሰስ ወይ ደግሞ ካልፈለጋችሁም ባክግራውንድ ፕሮሰሱን ኖ ላይ ማድረግ ስላላችሁ አብዛኛው ጊዜ ግን እንደዛ አይቀመጥም። ቢያንስ 2 3 ካልሆነ ደግሞ ግን እኔ 4 ላይ አድርጌ እጠቀማለሁ። ቢያንስ 4 ፕሮሰሶች ባክግራውንድ ላይ እንዲካሄዱ ፈቅዳለሁ ማለት ነው። ይሄንን በማድረግ ስልካችሁ ፈጣን እንዲሆን ማድረግ ትችላላችሁ ማለት ነው። ይሄንንም በሁለተኛ ደረጃ ላይ አስቀምጬላችኋለሁ። ወደ ሶስተኛው እንለፍ። እሺ በሶስተኛ ደረጃ ላይ ደግሞ ያስቀመጥኩላችሁ ይሄ ሴቲንግ እንደየስልካችሁ ይለያያል። ምንድነው የምታደርጉት? ስልካችሁ ሴቲንግ ላይ ከገባችሁ በኋላ ከላይ ሰርች ማድረጊያው ላይ ፓወር ሞድ ብላችሁ ሰርች አድርጉ። እንደነገርኳችሁ እንደየስልካችሁ ይለያያል። ስልካችሁ በተለይ ኤስ ሲሪየስ ላይ ምናምን ከሆነ ወይ ደግሞ ሃይ ኤንድ የሆነ ስልክ ከሆነ ይሄንን ሴቲንግ ማስተካከል ትችላላችሁ። ነገር ግን እንደዚህ ትንንሽ ስልኮች ላይ ማለትም ትንንሽ ፐርፎርማንስ ያላቸው ስልኮች ላይ ያው እንደምታዩት ፓወር ሞድ ስለ ይሄንን አምጥቶልኛል። እዚህ ላይ ከገባችሁ በኋላ ከታች እንደምታዩት ፓወር ማኔጅመንት የሚለው ላይ ፓወር ሞድ የሚል አለ። እዚህ ላይ ስትገቡ የአንዳንዶቻችሁ ስልክ ላይ እንደነገርኳችሁ ሃይ ፐርፎርማንስ የሚል ኦፕሽን ካለው ሃይ ፐርፎርማንስ ላይ አድርጋችሁ መጠቀም ትችላላችሁ። ስልኩ የመጨረሻውን ማለትም ስልኩ የመጨረሻውን ማክሲመም ስፒድ ተጠቅሞ ነው ፕሮሰስ የሚያደርግላችሁ ማለት ነው። በዛ ሰዓት በጣም ፈጣን የሆነ ስልክ ይኖራችኋል ማለት ነው። ነገር ግን እዚህ ላይ በምትገቡበት ሰዓት እንደዚህ እኔ ጋር እንዳለው ይሄ አሁን ኤቴን ነው ኖርማል ስልክ ስለሆነ ማለት ሚድ ሬንጅ የሆነ ስልክ ስለሆነ እነዚህ ኦፕሽኖች ብቻ ነው ያሉት። ስለዚህ ኦፕቲማይዝድ የሚለው ላይ ብታደርጉት ስልካችሁ ላይ ያሉትን ችግሮች እንዳለ ኦፕቲማይዝ አድርጎ ያመጣላችኋል። እንደነገርኳችሁ ሃይ ሚድ ካለው ግን ሃይ ላይ ታደርጉታላችሁ። እዚህ ጋር ሚዲየም ድረስ ብቻ ነው መጠቀም የምችለው ማለት ነው። ይሄንንም በሶስተኛ ደረጃ ላይ አስቀምጬላችኋለሁ። ወደ አራተኛውና ወደ መጨረሻው ሴቲንግ እናልፋለን። በአራተኛና በመጨረሻ ደረጃ ላይ ደግሞ ያስቀመጥኩላችሁ እንደዚሁ የስልካችሁ ሆም ስክሪን ላይ ሆናችሁ እንደዚህ ሆናችሁ ጫን ብላችሁ ትይዙታላችሁ። ሜቢ ቲክቶክ ላይ ካያችሁ ታላቅም ይሄን ቪዲዮ እዚህ ጋር ከታች የምታዩት ዊጀት የምትለዋን ኦፕሽን ትጠቀማላችሁ። እዚህ ላይ በምትገቡ ሰዓት አብዛኞቻችን አንጠቀምም። በተለይ ጌመር ከሆናችሁ ጌም ምናምን ብዙ የምትጫወቱ ከሆነ ስልካችሁ ላይ ይሄ ሴቲንግ ያስፈልጋችኋል።
እንደዚህ ነው የሚሆነው። እናንተ ወደ ጎን አድርጋችሁ ኦፕቲማይዝ የሚል ትፈልጋላችሁ። ይሄን ኦፕቲማይዝ የሚለው ላይ ስትገቡ ሁለት አይነት ሴቲንጎች ያመጣላችኋል። ብቻውን ኦፕቲማይዝ እና ዲቴል እንዲነግራችሁ ከፈለጋችሁ ይሄንን ጫን ብላችሁ ትይዙትና ወደ ስልካችሁ ሆም ስክሪን ላይ ያመጣችሁት ማለት ነው። እዚህ ጋር ሳይዝ ምናምን እንድታስተካክሉ ብላክ ዋይት እንድታደርጉ አማራጭ ያመጣላችኋል። ከዛ መቀጠል ምንድነው የሚሆነው? ይሄ ስልካችሁ ሆም ስክሪን ላይ ይቀመጣል ማለት ነው። ስለዚህ ማንኛውም ነገር ስልካችሁ ላይ በተጠቀማችሁ ቁጥር ይቅርታ እዚህ ጋር እየመጣችሁ ኦፕቲማይዝ ብታደርጉ ስልካችሁ እንደምታዩት አሁን ኦፕቲማይዝ እያደረገ ነው። ይሄን ሲጨርስ ከታች እንደምታዩት እንትን አደረገ አልታያችሁም? ፍሪ የሆነ ሚሞሪ ስልካችሁ ላይ እንዲኖር ያደርጋል ማለት ነው። ማለት የራማችሁን ምናምን እየተጠቀሙ ያሉ ሴቲንጎች ወይም ደግሞ አፕሊኬሽኖች ካሉ እነሱን ኦፕቲማይዝ ያደርግና ወይ ስሊፕ ያደርጋቸዋል ማለት ነው። የዚህን ጊዜ ስልካችሁ አሪፍ ፐርፎርም እንዲያደርግ ያደርግላቸዋል ማለት ነው። እነዚህን አራት ሴቲንጎች ተጠቀሙ። አንዳንዶቹ እንደየስልኮቹ የሚገኙበት ቦታ ሊለያይ ይችላል። ስለዚህ በስማቸው ሰርች አድርጋችሁ ስልካችሁ ሴቲንግ ላይ ሰርች አድርጋችሁ ማግኘት ትችላላችሁ ማለት ነው። እኔ ያሳየኋችሁ ሳምሰንግ ላይ ነው። በእርግጠኝነት እንደሚጠቅማችሁ አምናለሁ። የዛሬው ቪዲዮአችንም ይሄን ይመስል ነበር። ያላችሁን ሀሳብ አስተያየት ኮሜንት ላይ ጻፉልኝ። እንደዚሁም ደግሞ ኢንስታግራም ላይ አለው። ኢንስታግራም ላይ ያላችሁን ጥያቄ ቀጥታ እኔን መጠየቅ ትችላላችሁ ማለት ነው። አብራችሁን ስለነበራችሁ አመሰግናለሁ። በድጋሚ ይመቻችሁ። ቻው